Teşekkürler. Bir diğer abi olsun. Selam ulan. Klas neyin? Arif ne? Ben de ne zaman Arif? Zibit. Neyse var açıyor. Salam. Hey. Andiniz. Haydi. Ama diyeceğiz. Biz. Andiniz. Bra. Ama no. Değil. Hulu. Arif no? Arif no. Adı sen ver mi lan? Sıra sıra bir de. Bu ne sıra? Sıra bir bari. Benim neyle? Sen de tutacak. Hayır öyle lan. Nagam adı skansı kalın ya çakırıyla. Görünürlendik ha? Tamam. İyi tesfa edeceğiz. Hayır tesfa mı kuret ile ben bantara mı? Anta bir rozan bunu tamarra. Sti ile gireyi var mı çekin? Gireyi tatav şey. Hani ila tana no rasu sed. Bek atı cek atı cek ya. Kazi u sed. Nuş, thank you. Ama sakın alır. Nin tatı verim ben. ሳል ነግርሽ እንደነው ነገ ጓደኛዬ ልደት ነው እና ስቶታ መግዛት ፈልጌ ነበር እንዴ ለነገ ዛሬ ትነግሪኛለሽ በዚህ ቅስፈትን እከይታ መጣል ተዩ በቃ ድሮም እኮ ምን የቤተሰቦቻችን ስም ልጠሪ ነው በዚህ በፈጠረሽ ይጆሻለሁ የነሱ ስም አትጥሪ እሺ በቃ ተዩ ነገ ተበድሬ ቢሆን ሰጥሻለሁ ሰላም ነው አለን እግዚአብሔር ይመስገን አለን ሰፈር መስልቀኝ ይመርቅዳል ያለው ችግር ቢኒ ምን ሆነ ሀይ እንዴ ዛሬ ስራ አጣ ማለት እኮ ነገ አታገኝ ማለት አይደለም እንዴ እና ምንድን ነው ሰላም እንዴት ነው ዩሊት ሬስቶራንት ሰላም ፈልጉ ላንዳስ ፈልጉ ግድ ሰንሳት ላይ እንድትገኝ ማለት ነው ያንተ ልቆልሽ ነው ዩሊት ሬስቶራንት ማለት ላይ ያለው አይደል እዚህ ጋር ታውሉት አልገባኝ አይ ለናንተም ታልባሉ እንዴ አው እናንተ ለነገሩ ምን ተሳካ አንቺ መጣሽ አረ አረ አንቺ ደሞ ምንድነው የምታወሪ ለምን ግብዣ ነው የምታወሪ
ሊልክልን ይችላል። ታዲያ ታዲያ ምን ችግር አለ? ትጋበጃለሽ? አብራ ጎይቶም ልጭናችሁ። አዎ አሁን ተልኬ ነበር። በመጀመሪያ ይሄንን ልደብዳቤ አምጣ። ማን ይላከልን? ሰለሞን አብራ ይባላል። አብራ የታለ ሰለሞን? ሁሉ ነገር እዚህ ላይ ታገኛለህ። ቤተጁን ይላከልን ስሩ። እዚህ ላይ ታገኛለህ። ሁሉ ነገር ጽፎላችሁ። እሺ እሺ ነው። ልጆች እንዴት ናችሁ? እንዴት እንደናፈቃችሁኝ። እናንተን ባለማወቄ ቀን በቀን እጸጸታለሁ እና የአባታችሁን ቃል ባለመፈጸሜም ጭምር። አባታችሁ ከመሞቱ በፊት ሁለታችን አብረን ያቋቋምነው ድርጅት ነበር፣ ዛማች የወረቀት ፋብሪካ ኃላፊነቱ የተወሰነ የግል ድርጅት። አባታችሁ እዚህ ድርጅት ውስጥ ተቀጥሮ እንደሚሰራ ነበር የምታውቁት። ግን አባታችሁ የስ ድርጅት እንደሆነ እንድታውቁ አይፈልግም። ምክንያቱ ደግሞ እናንተ ድርጅት አለን ብላችሁ በገንዘብ እንዳትታለሉ ነበር። አሁን የምላችሁን ነገር ለማመን ይከብዳችኋል። ከአምስት ዓመት በፊት አባታችሁ በመኪና አደጋ ሕይወቱ ሲያልፍ እኔ ደግሞ ከባድ የአካል ጉዳት ደርሶብኝ ነበር። እናም ለረጅም ጊዜ ሕክምና ላይ ቆይቼ ነበር። ለዛም ነው ይህን ሚስጥር ሳልነግራችሁ የቆየሁት። ይህ ድርጅት ለእናንተ ነው የሚገባው። ሰነዶቹን ይዛችሁ የተጻፈ ቦታ ሂዱ። ፖስታ ውስጥ ያለው የአምስት ዓመት ትርፋችሁ በእያንዳንዳችሁ ስም ነው። ከዚህ በላይ ምንም ልላችሁ አልችልም። ድርጅቱ በእናንተ እጅ ነው። ታክሲ ታራ እንደማገር ቀላል መሰለ እንዴ? አቦ ይሄ ወሬሽ ነው ምንና ማን ነው? ለማንኛውም ማን ነው? አንተ ነው መሰለ። እኔ እንደዚህ ያሳድጋችሁ እንደዚህ ማለት የለባችሁም። እናንተ ምን ሆናችሁ ነው እንዴ ትጫቃጭቁ? ድምጻችሁ ቁጭ ድረስ ነው የሚሰማው። እዚህ ዝም ብሎ ምን ሆናችሁ ነው? ምንም። ለማንኛውም ራት ይዤ መጥቻለሁ። እኔ የምለው የቅድም ፖስታ የት ነው ያለው? የምን ፖስታ? አባታችን ያስቀመጠልን ፖስታ። እኛን አባት ማለት ነው? ምን ለማለት ፈልገሽ ነው? ሲጀመር እኮ አንቺ ማለት የእናታችን ስህተት ነሽ። ተይ እስኪ አንቺ ወደዛውን ባ ወይ ተረጋጊ። ተይ እንጂ በእናታችን ጥፋት አባታችን ለምን ይቀጣል? ምን ለዚህ ውለታ ይሄ ነው መልስሽ? ተይ አንቺ። ወይስ በአባታችን ስም ስለጠራሽ የአባታችን ልጅ ሆንሽ መሰለሽ? ተይ እንጂ አንቺ። አንቺ ምን እያረግሽ ነው? ሰይፍ እባክህ ዞር በልልኝ። ምን ሆንሽ? ጥራሽ እኔም በጥፊ በቃ ይዞሽ ተይ። እዚህ ላይ የሚለው አራት ሰው መገኘት እንዳለበት ነው። እናንተ ግን የተገኛችሁት ሶስታችሁ ናችሁ። እኛ ግን ሌላ ጊዜ ኳስ ስንገዛ ምናምን አላጫወትንም። ኧረ አጫውተን አጫውተን አራት ሰው ካልተገኘ ፋይሉ ላይ እንደሚለው ሶስታችሁ ብቻ ትበቁ። ገባኝ። ግን እሷ ታማለች ነው ጣታችን ምንም ማናረግ በመራቸው ተፈላ ሰጠን ምትሆናለ አንተ ለምን እስከ መከፋለ ረብት ሰጠን ምትሆናለን ሚራቸው አረ ምን አለብ ሰጠን አረ አጫውተን አረ ምንድነ ሽኛ ተራራቸውተን አላጫውተን እኛ ሌላ ጊዜ ናጫውተን በቃ ተው። አረ ለምን እሱ እኮ አዲስ ብቻውን መጫወት ስለማይችል
ተመልሶ እናንተ ጋር ይመጣል። እኔ ለምን ልደራችሁ እንሻላ ነገር የለም። እንዴ ለምን? ምክንያቱም አራታችሁ መገኘት አለባችሁ። እናንተ ደግሞ ሶስት ስለሆናችሁ አራታችሁ ካገኛችሁ ይቻላል። እንዴ ለምን?